بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين يتودد أجهنا يتكبر أجه يا أفريكا تي في أجه بزيج بفطور ساعة أجه تشامتا لأكال أجه مقبسة بلو لروح أجه تنش مكر ياسفل لقال بلنا السبن يتوسن لديك أجه كأننا የዛሬዋ ፕሮግራማችን ደግሞ እስከ ዛሬ ከተለመደው ትንሽ ትለያለች ርእሷ ደስታን በምእመናን ቀልብ ማስገባት የምትልናት እያንዳንዱ ሰው ደስታን ይፈልጋል ደስታ የሞላበት ኖሮ ለመኖር ይፍጨረጨራል በገንዘብ በመጠጥ በዚና بتلاقي <سؤال> أي من قد سعادة ويم دستة يم يبالغ النجار في اللجا أي قات تنانه يالك بابو كرب العالمين جارات هتقلتو دستان في اللجا سلام كسلام منك كالله اللهم أنت سلام منك السلام بلو ما جنت يا يالك بابو من قد كهيدة كرب العالمين جارات كليلا كلي لا جارا إرك سلام ما ينور سلام يا جيني أنت تسك أي ينورال مؤمن <سؤال> جن

አሁን በማዕስያ ደስታን የሚፈልጉ ሰዎች ሴኮንዶችን ይደሰቱና እድሜ ልካቸውን ግን የሚያሰቃያቸው ነገር ይኖራል ይሄ ነው ሌላው ደግሞ ሙእሚን በሙእሚን ወንድሙ ይደሰታል የዛሬው ርዕሳችን እንዳሁም በዚህ ላይ ነው የሚያተኩረው እንዴት ይደሰታል በሚያገኘው ከርሱ በሚያገኘው አቀባበል ና አቀራረብ ማለት ነው ولذلك ሌላ قرطو የፊት ፈገግታ እንኳን تبسمو ከፊ ወጅህ اخيك صدقه በወንድምህ ፊት ላይ ፈገግ ማለት ንጽዋት ነው ብለው ነቢዩ ስለ ላሁ ለ ገልጸዋል ስለዚህ ከሙእሚኑ ማህበረሰብ መካከል እኔ ማስደሰት የምችለው የትኛውን ነው ብለ ማሰብ ተገቢ ነው ከማንም በፊት ወላጆችህን ማስደሰት ቅድሚያ ይሰጠዋል ነቢዩ ስለ ላሁ ሰለም ማን ልንከባከብ ብሎ ሲጠይቃቸው ወላጅናትህን አሉት ከዚያስ ብሎ ሲጠይቃቸው እርሷኑ ተንከባከብ ሁለተኛ ሶስተኛ ላይ ተንከባከባሉና አራተኛ ሲጠይቅ ማ አባ ካሉ የመጀመሪያ ማስደሰት ያለብን ነሱ ነው ማለት ነው ሊከ ጃ ፊ ሐዲ ር ላህ ፊ ርض ልዋልደይን አላህ ውዴታው የሚገኘው ወላጆች ውዴታ ውስጥ ነው ላ ነሱ ከወደዱ ከተደሰጡ በረካይሁን ልጃችን ካሉ ረብ አለሚን የበለጠ ይደሰት ባሃል ማለት ነው ከዚ ቀጥሎ ደግሞ ባለቤትህ ካንተ ደስታ ልታገኝ ይገባታል ምን አይነት ደስታ የትኛውንም አንተ የምትችለው በመልካም አነጋገር እንበልና በግልጹ የመሐባ ወይም የፍቅር ቃላቶችን በመለገስ የሚያልቅ ሀብት አይደለም እንደምትወዳት ግለጽላት ሌላ ቀርቶ ነቢዩ ስለ ላሁ ሌ ሙእሚን ወንድምህን ከወደድከው እንኳን በትዳር የምትገናኘውን አደለም اودها له بله اذا احب احدكم اخاه فليعلمه له لمن يرسو قال بلا يمي سرا وسرا الله يكفتوا قال معناتنا هديا بملواوت تحابوا <applause> بلوال هديا تلواوطو تواعدد علاچونا الى الله رسول صلى الله عليه وسلم سلا عنده اندمه بزو واغا مياسكفل مهون يلبتم هديا يغنزب تمنو ويم سايون ميتايو سچو لم أو سو سوت أو تانا سوو ملجسونو ميتايو سلزي كالبوست ميفترة أو تلك نجارال سلام تا بيتشاراسو لن تؤمنوا حتى تحابوا من دنو لن تدخلوا الجنة حتى تؤمنوا ولن تؤمنوا حتى تحابوا له جنة أبدا تقبل ماله إسكم أجي كلام مناشو جنة يلا ما لنا أمان يدعمو أتهونم إسكال تواددات ألا أدلكم على شيء إذا فعلتموه تحاببتم عند نجر لنجراتشو يا نجر تودد الله شور من الناس أفشو السلام بينكم بما هكا سلامتان سلام أصفافو سلام عليكم ده ولا هالو إن دمنا من شجرة الله من لاجزة يم تشلو النجر زنبلو زاري زاري مجاملة الله مجاملة مالك إنه سجنا يومي بال تلمدو የሆነ ፕሮግራም ላይ በቅርብ ጊዜ እያነሳን ነበር ለምሳሌ ሀቢብ የሚል ቃል አለ ማንም ሰው ለማንም ሰው የሚያደርገው ይሄ ሳይሆን ትርጉም ያለው ሰላምታ ትርጉም ያለው የመሐባ ቃላትን መለዋወጥ ቸገቢ ነው ያ እንግዲህ በሰው ቀልብ ውስጥ ደስታን ከሚያስገባ ነገር አንዱ ነው ሰላምታ ብያችኋለሁ ሀድያ ብያችኋለሁ ፈገግታ መረሳት የለበትም ጥሩ አቀራረብ ለባለቤት ይህን ሁሉ መለገስ ይገባሃል ስሜቱን እሱ የእሷን እሷ የእሱን መጠበቅ ትዳራቸው የተጣጣመ ሆኖ እንዲቀጥል ያግዛል የነሱ ትዳር መጣጣም ደግሞ መዋደዳቸው በእነሱ ላይ አያጥርም። ለልጆች ይተርፋል ወላጆች መካከል ያለ ማሐባ ለልጆች አስተዳደገ ላይ ትልቅ አስተዋጽኦ አለው ምክንያቱም ሚስት ባሏ ዘወር ሲል የእሱን ሁኔታ የምታማርር ከሆነ ልጆች ላይ ጥላቻ ነው የሚጣለው አባታችን እናታችን እንዲበድላል የሚል ስሜት ነው የሚያድርባቸው ይሄ ደግሞ ጥላቻ እንዲያድርባቸው ያደርጋል ሄሩን የምታነሳሳ ከሆነ እሷ ብዙ ጊዜ ከልጅ ጋር የምታሳልፈው እና እንዲህ አድርጎ ዛሬማ ይሄን አደረገልኝ ናም ብላ እንኳን ያለውን የሌለውን ወይም ትንሿን እያጎላች በምትናገርበት ጊዜ ሪሳላ እያስተላለፈች ነው እንዴት እነሱ ወደፊት ኑሯቸው ላይ ተዳር ጓደኛቸው ጋር እንደሚኖሩ እያስተማረች ነው ያለችው ማለት ነው ይሄ አንድ ጥቅም ነው ከዚያ ውጪ ራሳቸውም ተደስተውበት ይኖራሉ ዘመዶቻቸው ወላጆቻቸው ልጆቻቸው የተጣጣ ተዳር ላይ ሲሆን የማይደሰቱ ልጆች የሉም ስለዚህ ይህም ኢድካሉ ሱሩር ፊ ቀልብ ውስጥ ይገባል ጎረቢቶች የስራ ባልደረቦች ብቻ ሙስሊም ማለት የኸይር ስራ ምን ጊዜም የማይለየው በደረሰበት ቦታ የኢስላም አምባሳደር ሁኖ በሚያሳየው ስነ መግባር በሚናገረው ንግግር በሚያደርገው ድርጊት በታማኝነቱ ባለው ነገር ሁሉ አስደሳች የሆነ ንጽብራቅ በማሳየት ራሱንም ጠቅሞ ኢስላምንም መልካም ገጽታ መስጠት ይጠበቅበታል ማለት ነው እንግዲህ ይሄ አንዱ ነው ሌላ ከጎረቤት ጋር ወረቤተ ከአንተ መልካም ነገር እንዲያይ መልካም ነገር እንዲያስብ ለአንተ ማስደሰት ትንሽ ሀትያ ስጠው ክፍሻ አድርግለት በምትችለው ሰላምታ ስጠው ልጆቹን ስታይ እንደ ልጆች አርገህ ጥሩ መልእክት አስተላልፈ ጥሩ ተናግረሃቸው ማሐባ እንዲኖራቸው አድርግ ያኔ ምንድ ነው ለቀጣዩ ትውልድ ራሱ ጥሩ መሰረት እየጣልክ ትሄዳለህ ማለት ነው النبي صلى الله عليه وسلم من دون كل سلامة من ابن آدم عليه صدقة إيان دان دوا يسو سو صدق لا تعلو وأمر بالمعروف صدقة ونهي عن المنكر صدقة بظن قرتنا قررنا أي صدقة بس كسفين ده هنا كذا منالو وتعين الرجل فتحمله على دابته أو تحمل متاعه عليها صدقة አንድን ሰው የሚጋልባት እንሰሳ ላይ ለመውጣት ተቸግሮ ከሆነ አግዘው ደገፍ አርገ ታደርሰዋለ ወይ ደግሞ መውጣት አልቸገረውም ግን ይዞት የሚሄደው እቃ ነበር አንስቶ የሚያቀብለው አጣ ብድግ አድርገህ ከሰጥታው ሰደቃ ሰድቀሃላ አይናቅም ይር ነገር አየ ምኑ ነው የምትንቀው እስቲ አሁን በቀላሉ ሰደቃ ሰደክ ማለት ነው የግድ በቅሎ ፈረስ መሆን የለበትም ይህ ግልጽ ነው መቼም መኪና ላይ ሲወጣም ብታግዘው በማንኛውም ሁኔታ በተለይ አዛውንቶች መሄድ አቅቷቸው ሲንገዳገዱ ደገፍ አድርገ ጉድጓድ ካለ እንቅፋት ካለ ኑ በዚህ አባባ ብለህ ካሳለፍካቸው ምን እየሆነ ነው ያለው ሰደቃ እየሰደቅክ ነው ያለው ሱሩር በሙእሚን ደስታ በሙእሚን ቀልብ ውስጥ እያስገባህ ነው ያለው ለሰው ደስታ የሚጥር ሰው ደግሞ ራሱ ደስተኛ ይሆናል عجيب ነው ميغر አሁን አንተ አንተ انت منغر ቀላል ምሳሌ مثال ከሆነ ሰው ጋራ መኪና እያሽከረከርክ ነው ተዘጋጋችሁ እለፍ ብላይ አሳለፍከው እንደሆነ ዱ አድርጎልህ ይሄዳል አንተ ቀልብ ላይ የሆነ ደስታ ይፈጠራል ማታውቀው ስብንላህ ጌታ አባቱ ነው አላሳልፈውም ብለህ ደግሞ ጥርስህና ከዘጋህበት እሱም እየተው ተመተመ ጥቂት ደቂቃ መቆማችሁ አይቀርም ማለፋችሁም አይቀርም ግን በዛች ደቂቃ ውስጥ ኸይር ሰርተህ ማለፍ ትችላለህ ጥሩ ነገር ሰርተህ በሰው ውስጥ ቀልብ ውስጥ ደስታ አስቀምጠህ ለራስህም ደስታ ግን ትምር ትችላለህ زمان زامن موت من جاك <تضحك> منهم ترفيللو اللي كستجبته جبتة سار على توت تشرعل يا نوانم يا حياتهن هناك يا خير من شادر قات خير ميسراسو يدست هي وتي نورال هي قلت انا القران نتنقرو من عمل صالحا من ذكر او انثى وهو مؤمن فلنحيينه حياه طيبه ولنجزينهم اجرهم باحسن الذي كانوا يعملون مالكامي ميسراسو كوندم هنا كسيت ሩ ህይወት እናኖረዋለን ደስ ብሎት ይኖራል ማለት ነው ደስ ብሎት የሚኖረው ሰፊ ቤት ኑሮት ብዙ መኪና ኑሮት ሱቅ ኑሮት ብር እንደ ፈለገ ዘግኖ ይኖራል ማለት አይደለም ይህም ደስታ አይፈጥርም የተወሰነ ችግር ሊፈታ ይችላል እድለኛ አርገ ራስን ልታስብም ትችላለህ የበለጠ ግን አንተ ደስተኛ የምትሆነው አንተ ከረብ ጋር ባለ በመልካም በመልካም ተግባርህ ትደሰታለህ አንድ አባባ ሼክ ልእስላም ተይምያ የተናገሯትን ላስታውሳችሁ ማዛ የፍዕሉ ብአዕዳእ አሉ የእኔ ጠላቶች ለመሆኑ ምንድነው ሊያደርጉኝ የምችሉት አሉ በቃ የላቸውም ነሱ ለምን አና ጀነቲ ወቡስታኒ ፊቀልቢ ቀልቢ የኔ ጀነት የኔ አትክልት ቀልቤ ውስጥን ለው መሬት ላይ የተዘራ አደለም የ አልጋሻ መሬት አለው ተብሎ ያ አይደለም ይሄን እዚህ ነው ማንም ማይወርሰው ማንንም ማይዘርፈው ማንንም ማይቀማው ልዩ ቦታ ደስታይን አላህ አስቀምጦልኛል እንሰጀኑኒ ፈሰጅኒ خلوه ቢያስሩኝ ጥሩ ነው ከሰው ገለል ብዬ خلوه ነው እዚያ ቦታ ላይ ኢባዳ አረጋለው ዚክራ አረጋለው አላህ አስተውሳለ ተጠቃሚ ነኝ ቢገሉኝ ሸሂድ ሆናለሁ ሸሂድ ሆኖ መሄድ ሙእሚኖች ዘንድ ትልቅ ማዕረግ ነው ከነብይነት ቀጥሎ ስዲቅነት ሸሂድነት ነው እንግዲህ ቢያባረሩኝ ሳ አገር ለቅቄ የታባት ሄዳለሁ የሚል ነገር የለም ሲያሓ ነው የአላህ ምድር ነው ይሄም የአላህ ምድር ነው ያመሄድበትም የአላህ ነው እንዳውም በሰበቡ ብዙ ኩፋሮች ይሰልማሉ ሩሞች ደይለሞች ይሰልማሉ ይላሉ እብንቴም ያ ለ አዎ ሙእሚን እንግዲህ እንደዚህ ነው ሓያቱ በሙሉ የደስታ መስክ ያረጋት ይችላል ሓያት ጠይባ ይኖራል ቀልቡ ተረጋግቶ ከጭንቀት ርቆ መኖር ይችላል ለራሱ እንደገና ይሄንን ጸጋ ይሄንን ኒዕማ ለወገኖቹ ለሙሚን ዘመዶቹም ማሰብ አለበት ሰውን አስደስቶ የሚጠቀመውን ጥቅም ማሰብ ይገባዋል ማለት ነው ወንድሞቼ እንግዲህ እነኚህ ደቂቃዎች በጣም አጭር ናቸው ረጅም አይደሉም ብዙ ነገር ማውራት አንችልም ግን የምናነሳቸው ነገሮች ወሳኞች ስለሆኑ በተግባር ለማዋል ሞክሩ እስቲ በዚች ረመን ውስጥ የተቀየሙብህን ሰዎች እንዲደሰቱብህ ለማድረግ ሞክር ለአንተ ቅርብ የሆኑ ሰዎችን ለማስደሰት ሞክር ወላጅህን ባለቤትህን ልጆችህን ጎረቤትህን የስራ ባልደረባህን ሁሉንም ይቅርታ ከመጠየቅ አንስቶ ስጦታ በመስጠትም ሆነ በመልካም አቀራረብ ባህሪህን አስተካክለህ የደስታ ምንጭሁ ናቸው አንተም ደስተኛ የሆነ ሀያት ያኔ መኖር ትችላለህ ለሰው ደስታ የሚያስብ ሰው አላህ ለሱ ደስታን ይሰጠዋልና ከምንም በላይ ደግሞ ሙእሚን የሆነ ሰው ደስተኛ ህይወት እንደሚመራ ምንም ጥርጣሬ የለው ታ ችግር ገጥሞት በችግር ውስጥ እያለ ሙሚን በጨለማ ውስጥ የተስፋ ጭላንጭል የሚታየው ነው ጀበን ሊአምሪ ልሙእሚን አሉ ነ ስ የሙሚን ነገር ግሩም ነው አሉ በጣም ይገርማል እነ ኩለሁ ይር የእሱ ነገር ሁሉም ጥሩ ነው ለምን ንዴት ኢአሳበት ሁሰራውሸከር አስደሳች ነገር ሲያጋጥመ አላን ያመሰግናል ጌታ የ ይግባ እኔ ምንጉልበት ነበረኛ እታረክልኝ እንጂ በአላህ ይደሰታል ችግር ካጋጠመው ደግሞ ይታገሳል ምክንያቱም ከዚህ ችግር ጀርባ ትልቅ ኒዕማ እንደሚ ኖር ያውቃልና ማለት ነው ወራአ መዲቅ الخوف متسع الامن يميل ማለት ነው እንግዲህ ሰዓታችን እየተጠናቀቀ ይመስላል ይቅርታ አድርጉልኝ በቀጣይ ፕሮግራም ሌላ ሲዘን መልሰን እንገናኛለን እስከዚያው ድረስ ደህና ቆዩልን ምክሬን ግን በተግባር እንደምታውሏት ተስፋ አደርጋሉ አትዘንጉ وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته